ዶክተር ታደሰ ብሩ የግንቦት ሰባት ከፍተኛ አመራር፣ በጣም አመሰግናለሁ ለጊዜው። በጣም አመሰግናለሁ እንደምንስተጋበስከኝ። እንግዲህ ዶክተር ታደሰ ጥያቄያችንን ለመጀመሪያ ያህል ያለው ጊዜ ጠባብ መሆኑን አውቃለሁ። ምን እግር ጣሎት ወደ ስዊድን ስቶክሆልም? የመጣሁት በድርጅት ጉዳይ ድርጅት ስራ ነው። እሺ፣ አመሰግናለሁ። ወደ ቀጣይ ጥያቄ ይሻገራለሁ። ስሻገር እንግዲህ እርስዎንም በቀጥታ የሚመለከት ጉዳይ ያለበት ነው የሚመስለው። ፕራይቬሲ ኢንተርናሽናል አንድ ዓለም አቀፍ ተቋም ከሰሞኑ እንግሊዝ ሀገር ለሚገኝ አድጋማ ኢንተርናሽናል ለተባለ አካል የጻፈው ነገር አለ። በዚህ በስለላ መዋቅር በተለይ በነዚህ ስፓይዌር ፊንፊሸር የተለያዩ የሚባሉ ነገሮች አሉ። ከሰሞኑ የተከሰተ ነገር አለ በዚህ እና ብዙ አድማጮች እንደሰሙ ተስፋ አደርጋለሁ። ምናልባት ያልሰሙ ወገኖች ይኖራሉ ብዬ ነው እና ምንድን ነው የሆነው ነገር? በእርስዎ ኮምፒውተር ላይ በተለይ የተገኘ ተባለ ሶፍትዌር የተመለከተ ይሄ እንግዲህ የኢትዮጵያ ራሱ መንግስት አድርጎ ያቆመው ድርጅት ወያኔ ዜጎችን ለመሰለል የተለያዩ መሳሪያዎች ይጠቀማል እና ከሚጠቀምባቸው መሳሪያዎች ላይ በሚገርም ሁኔታ በጣም ውድ የሆኑ ሶፍትዌሮችን ይጠቀማል። እነዚህ አሁን ፊንፊሸር የተባለው ሶፍትዌር በተለይ እንደ አንድ ከፍተኛ የጦር መሳሪያ የሚታይ አይነት ነገር ነው። እነዚህ ሲሸጥም በኤክስፖርት ላይሰንስ መውጣት ያለበት ነው። በተወሰኑ ሀገሮች ኃላፊነት ለሚሰማቸው ሀገሮች መሰጠት ያለበት ብቻ ነው። እንደ ትልቅ እንደ አንድ መሳሪያ የሚታይ አይነት ቱል ነው፣ መሳሪያ ነው የኢንተርኔት እና ይሄንን ገዝቶ ወያኔ አገር ቤት ውስጥ በቴሌኮሙኒኬሽን ውስጥ ለዚህ ጉዳይ ያቋቋመው ኢንሳ የሚባል የኢንተርኔት ኢንቴሊጀንስ ተቋም አለው። በዚህ ተቋም ውስጥ እዛ ውስጥ ተክሎ የተወሰኑ ሰዎችን የሚፈልጋቸው ሰዎችን ይሰልልበታል እና እንደሰማ ነው ከሆነ ራሱ ለሶፍትዌር የሚከፍለው 500,000 አካባቢ ይሆናል። እያንዳንዱ ወር ደግሞ ያስከፍላል እና በመሰለል ብቻ የሚያወጣው ወጪ በጣም ከፍተኛ የሆነ ወጪ ነው። ይህንን ደግሞ የሚከታተሉ ደግሞ ሌሎች አሉ። ይሄ የሰብአዊ መብት መጣስ ነው፣ የሰዎች መብት መግፈፍ ነው ብሎ የሚከታተሉ ድርጅቶች ደግሞ አሉ። አሜሪካ ውስጥም አሉ፣ እንግሊዝም ውስጥ አሉ፣ ሌሎች ሀገሮች ውስጥ አሉ። እነዚህ ደግሞ ይከታተሏቸዋል። በሚያደርጉትም ክትትል ውስጥ ያገኟቸው ቦታዎች አሉ። ከዚህ ቦታዎች አንዱ ግንቦት ሰባት ታርጌት እንደነበረ ቆይቷል ሲያስቡት ነበረው። በእኛም በኩል ደግሞ የጥርጣሮች አሉ። እኛም የራሳችን ክትትል እናደርጋለን፣ የራሳችን ጥንቃቄ እናደርጋለን እና በማናቸውም ጊዜ ውስጥ ታርጌት ውስጥ እንደምንገባ ግምቶች ስላሉ የምናደርጋቸው የራሳችን ነገሮችም ይኖራሉ እና እነዚህ ሁሉ ተጨማምረው ነው ሁለት ኮምፒውተሮች ላይ ያስገኙታል። አንድ እኔ ላይ እንግሊዝ ውስጥ ወይም አሜሪካ ውስጥ ነበረ እና ሁለቱ ግንቦት ላይ ነበሩ ናቸው እና ይህ ነው ሰጠኝ። ስለዚህ ጉዳይ ላመራተው ድርጅት ጋማ ጻፈለት። ጋማ መልስ አልሰጠም። ጋማ መልስ ስላልሰጠው ለሀገር ውስጥ ገቢ መስሪያ ቤት ለብሪቴን ጻፈ። እሱን መልስ ያልሰጠው ወደ ፍርድ ቤት ከሰው ሂደት ላይ ነው። ቫይረሱ በእርሶ ኮምፒውተር ላይ ከተገኘ እንግዲህ የተወሰነ ቀንም ቢሆን አንድ ቀንም ሁለት ቀንም ሰርቷል ማለት ይቻላል እና ከዚህ ቀደም በተለያዩ ጊዜ ወዲዎች ሊከረጉ የተባሉ የሚወጡበት ሁኔታዎች የሚሰሙ ነገሮች አሉ። ምናልባት ከዚህ ጋር የተገናኙ ነገሮች ናቸው እነዚህ? እና ሁልጊዜ ከሚገርሙ ነገሮች አንዱ ነበር እነዚህ ወጡ የሚባሉ ቪዲዮዎችም አንዳንድ ጊዜ ወጡ የሚባሉ ዶክመንቶች ባህሪያቸው ሲታይ ትንሽ እውነት እና ብዙ ውሸት አለባቸው። ለምሳሌ የመጀመሪያ አረፍተ ነገሮቹ ወይም ጥቂት አረፍተ ነገሮቹ የተናገሪ እውነት የሆኑ እና ሌሎች ካሉ ደግሞ ከሌላ ቦታ አምጥቶ ይቀጥሉባቸዋል። ለበቀለ ኮንቴስት ይቀጥሉትና ሊሆኑ እና እንደ የመጀመሪያዎቹ ነገሮች ከየት መጡ ብለን ያስቸግረን ነበረ ጊዜ በኋላ ግን እኛም ደረስንበት እና ይሄ
ነገር በተለይ በግንቦት ሰባት ላይ ለምንድን ነው የሆነው? በተደጋጋሚ ይሄ ነገር ቀደም ብሎም ተነስቷል። ባለፈውም በቅርቡም በኢሳት ላይ እንደዚህ አይነት ሙከራ መደረጉም ተሰምቷል። ምንድን ነው ምክንያቱ ይላል እርሱ? እንግዲህ አንዱ ምክንያት የሚመስለኝ ጭንቀት ይመስለኛል። ወያኔ ያለበትን የጭንቀት መጠን የሚገልጽ ነገር ይመስለኛል። እና ይገርማል። አሁን ይሄን ጥያቄ በተለይ ለፈረንጆቹ በእንግሊዝ ሀገር ባለሙያዎቹ በሚጠይቁበት ለማስረዳት ከባድ ነው። አሁን እንደዚህ አይነት መሳሪያዎች ሲገኝ አንዱ እንግሊዝ የተገኘው ከባህሬን ነው። ባህሬን ዜጋ ሆነች። አሁን የባህሬን መንግስት እንኳን ይከፍላል ማለት ነው። እኒት መንግስት ጌታቸው ምን ችግር አለበት? ለእርዳታ ገንዘብ ሰጥታላቸው ያንን ገንዘብ ይጠቀምበታል። እና አንዱ በስልጣን ያሰጉኛል ካለ ትንሽም እንኳን ስጋት አለብኝ ካለ ሊያደርግ ማናቸውን ነገር ሊያደርግ ፈቃደኛ እንደሆነ ምንም ያህል ገንዘብ ሆነ ህይወት ሌላ ነገር ሁሉ አገሪቷ ሁሉ ትልቅ ኪሳራ ላይ የሚያደርሳት ነገር ቢሆን እንኳን ከማድረግ የማይመለስ መሆኑ የሚያሳይ ነገር ነው። እና ይሄ የሚያሳየው ምን ያህል ለስልጣኑ ሲል የት ድረስ ሊሄድ እንደሚችል ሰው ሀገር ውስጥ በሰው ሀገር ውስጥ ገብቶ የኔም ብቻ አይደለም ብሪታንያንን የሀገሪቷንም ህግ ነው የጣሰው። የሀገሪቷን ህግ ጥሶ ብሪታንያን ድንበር ጥሶ በሀገሯ ውስጥ ያሁን ደግሞ የውጭ ሀገር በሀገሯ ውስጥ የሚኖርን ከለር ያሰጠችው ሰው ነው የደፈረችው። እኔ ብቻ አይደለሁም ተጠቁ ራሷ የዩናይትድ ኪንግደም ጭምር ነው የደፈረ እና ይሄን እዚህ ድረስ በመሄድ ሁሉ ድፍረት ያለው ሁሉ እና ይሄን ከማለት የማይመለስ መሆኑን ነው የሚያሳየው። የኢትዮጵያን ሀብት በእንደዚህ ነገር የሚገልጽ መንግስት መሆኑን የሚታየው ምላሹ ምንድን ነው? ግንቦት ሰባት በአጸፋው እንዲህ አይነት እንግዲህ ወያኔ ብዙ አቅም የሌለው ድርጅት መሆኑ ይታወቃል። በብዙ መልኩ በእውቀት በተለያዩ ነገሮች፣ ነገር ግን ገንዘብ ስላለው በርካታ ሚሊዮን ዶላሮችን ለዚህ ብዙ ጊዜ ያፈሳል። በአጸፋው ግንቦት ሰባት እንደ ግንቦት ሰባት እነዚህ አይነት ነገሮችን በመቋቋም ብዙ አይነት ነገሮችን እንዴት ነው መታደግ የሚያስችለው? መታደግ የሚያስፈልገው በአንደኛ በኩል በእንደዚህ አይነት ነገሮች ብዙ አለመጨረስ ነው። በእውነት እንደ ትልቅም ነገር መወሰድ የሚያለበት ነገር አይደለም። ይህንን አላማችን ከአላማችን ሊያስትን አይገባም። አላማችን ሀገራችንን የተነጠቅን ወያኔ የተነጥቀናል፣ ወያኔ ሀገራችን ወስዶብናል፣ ወያኔ ህዝባችን እየጎዳ ነው፣ ሀገራችን እየጨቆናት ነው እና ሀገራችንን መልሰን ነው መንጠቅ መቻል አለበት። እና ሙሉ ትኩረታችን ሀገራችን ነፃ ማውጣት ላይ እና እንደነዚህ አይነት ትንንሽ ነገሮችን የበለጠ ያጠነክሩናል እንጂ የሚመረቁ እንዲሁም በዚህ አጋጣሚ ብዙ ነገሮች ነው የተማርንበት። ለምሳሌ የኢንፎርሜሽን ቴክኖሎጂ መማር እና ደግሞ ማሳ ያሰፋ መስጠት ብቃት እንድመረብር ያደርገ በጣም ጥሩ አመሰግናለሁ። እንግዲህ ወደ መጨረሻ ጥያቄ ነው ማልፎ ካገኘሁት አይቀር የግንቦት ሰባት ከፍተኛ መምህራን እንደመሆኑ መጠን ብዙ ሰዎች ባጭሩም ቢሆን የሚፈልጉት ነገር አለ። ግንቦት ሰባት እንደ ድርጅት አሁን ምን እያደረገ ነው? በዲፕሎማሲ ሊሆን ይችላል፣ በመሬት ላይ ባለው በፕራክቲካል ነገሮች ሊሆን ይችላል። ምን እያደረገ ነው? እንዲሁ አንዳንድ ዘገባዎች ሲወጡ ዲያስፖራ ቤዝድ ነው ግንቦት ሰባት ወይም ደግሞ ውጭ ያለ ነው የሚባል ነገር አለ። እርስዎስ በዚህ ይስማማሉ ወይ? እነዚህ ጥያቄዎች የመለሱ ልኝ እናመሰነባበታለን። ዲያስፖራ ነው ውጭ ሀገር ነው ያለው የሚሉት ምናልባት በውጭ ሀገር የሚያያቸው ሰዎች ይመጣሉ። ወያኔ ግን እንደዛ አይልም። ስለሚያውቅም ይመስለኛል ስለማይልም ነው አጠገቡ ስራ ስትገ በየጊዜው ውስጥ አጠገባችን ውስጥ ነው ያለው ውስጣችን ነው ያለው ማወራችን እንደተሸሸው ብናል እያለ የሚናገረውም እሱ ራሱ ነው እና እኔ ከምናገር እሱ የሚናገረው መስማት ሳይሻል አይቀርም። ምን እየሰራ ነው ያለው ነገር ሁኔታ አለው ባጭሩ፣ በተለይ በመሬት ላይ ባሉ ነገሮች እና እንዲሁ በውጭ ሊሆን ይችላል። አሁን ዋናው ነገር አለው ሀሳቡን ሰብስቦ መነሳት ይገባል የሚለው ነገር ነው። እንግዲህ በግንቦት ሰባት ውስጥ ወያኔን ማስገደድ ወይም ማስወገድ ይገባል ነው እና በሁለቱም በኩሎች መሰረት አለባቸው። ሁለቱም መንገዶች ያኔን አስገድዶ ለህዝብ ስልጣን ለህዝብ ምርጫ ለህዝብ ፍላጎት ተገዥ ማድረግ፣ ያ ካልሆነ ደግሞ ማስወገድ የሚችል ሀይል መግባት ይገባል።
የተደረገው የተሰራ ነው። ወያኔ ተገዶም ሆነ ወዶም ሆነ ተገዶም ሆነ ስልጣን በተለበት የሚል ስበት ነው ያለው። ይሄ ደግሞ ለማምጣት እየሰራ ነው ያለው። በጣም ጥሩ። ዶክተር ታደሰ ብሩ የግንቦት ሰባት ከፍተኛ አመራር፣ ለጊዜው በጣም አመሰግናለሁ። በጣም አመሰግናለሁ።